ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ ኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። እምትስቁት ብር ስታገኙ አይደለም። በነገራችን ላይ ላይፍ ሩቱ ነው፣ ጉዞ ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። የስ ትምርቱን ግን የምታገኙት በምታልፉት መንገድ ነው። ሰርቃችሁ ካገኛችሁት መጨረሻ ላይ የምታገኙት ደስታ ሙሉ ደስታ አይሆንም። የምትፈልገውን ነገር ካገኘህ ሰየው እድለኛ ነህ። የምትፈልገውን ነገር ካላገኘህ ግን ያገኘኸውን ነገር መውደድ የግድ ነው። አለበለዚያ ህይወት መራመድ አትችልም። ያገኘኸውን ነገር ወደህ መቀጠል